ለኔ ደግሞ ታየኝ ክፍል 8 እጅግ የተወደዳችሁ የእግዚአብሔር ሕዝብ ቅዱሳን ወገኖቼ ሁሉ በብዙ ናፍቆት ልናያችሁ ወደን የከበረ መንፈሳዊ ሰላምታችንን የምናቀርብላችሁ በታላቅ ፍቅርና አክብሮት ነው። እኔ ቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ያለ አምላክ በስፍራ ሁሉ ላይ ስለሚገኝ ከመልካም ነገሮች ምንም እንዳይጎልባችሁ እርሱም የታመነ ነውና ያደርጋዋል። እንግዲህ እንደተለመደ ሁሉ ለኔ ደግሞ ታየኝ በሚል ርዕስ የምንማረው ትምህርታችንን በመቀጠል የዛሬውን ክፍል 8ን እንመለከታለን። እስቲ በዚህ ሰዓት በመክሩ ግሩምና በማስተዋል ብርታት ኃያል ወደ ሆነ ወደሚወደንና ወደሚራራልን ወደ ታላቁ ሊቀ ካህናችን ወደ ኢየሱስ ክርስቶስ በእምነት ቀርበን በቀጥታ እንዲያስተምረን በጸሎት መንፈስ ወደፊቱ እንድረስ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ ዛሬ በተወደደው ጊዜና ሰዓት የልባችንን በርና አእምሮ ከፍተህ አስተምረን። ዘመናችን ሁሉ በእግር ስር ተቀምጠን ካንተ ብቻ እንስማ። ማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ ደርሰን ታላቁንም ምስጢርህ እርሱም ማንነትህን በትክክል አውቀንና ተረርተን እንደ ሰባ ሰገሎች የነገስታት ንጉስና የጌታዎች ጌታ እንደሆን ካውቀን ስግደታችንም ሆነ እጅ መንሻችን ላንተ ለፈጣሪያችን ብቻ እንዲሆን የሚመራን የቃል ኮከብ ይብራልን። ከሰማይና ከምድር ይልቅ ከጸናው ቃል መለኮታዊ ምሪትና አስተማሪነት ውጪ ወደ ቀኝም ወይም ወደ ግራ እንዳንል መንገዱ ይችናት በርሷም ላይ ሂዱ የሚለን የርህራህና የአባትነት ድምጽህን አሰማን። ቅዱስ መንፈስህ በቀና መንገድህ ይምራን። በታላቁ ስምህ በጌታ በኢየሱስ ክርስቶስ ስም ይሁን አሜን። እሺ ወደ ዛሬው ትምህርታችን ከማለፋችን በፊት ባለፈው ያየነውን ለማስታወስ ያህል አንዳንድ አስፈላጊ የሆነውን ዳሰሳ አድርገን እንመለሳለን። ቀደም ሲል በነበረን የትምህርት ክፍለ ጊዜያችን አንዳንድ ወገኖች ጌታችን ኢየሱስ ክርስቶስ ራሱን የሰው ልጅ ብሎ እየጠራ መጥቷልና ከማርያም ከስጋዋ ስጋ ከደሟም ደም ከነፍሷም ነፍስ ስለነሳ ወይም ስለወሰደ ነው በማለት ሐሳባቸውን ስለሚያነሱ የተሰጠውን የመጽሐፍ ቅዱሳዊ መልስ ደግመን እናያለን። በመሰረቱ ብጽህት ማርያም ራሷን ከአዳም ልጆች በላይ ከፍ አድርጋ እንደማታይ ከመስጋናና ከጸሎት አቀራረቧ መረዳት እንችላለን። የሉቃስ ወንጌል ምዕራፍ 1 ቁጥር 46 እስከ 55 ብንመለከት ማርያም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና፣ እነሆም ከዛሬ ጀምሮ ትውልድ ሁሉ ብጽህት ይሉኛል። ብርቱ የሆነ እርሱ በኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። ምረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል፣ ትቢተኞችን በልባቸው ሐሳብ በትኗል፣ ገዦችን ከዙፋናቸው አዋርዷል፣ ትሑታንንም ከፍ አድርጓል፣ የተራቡትን በበጎ ነገር አጥግቧል፣ ባለጠጎችንም ባዷቸውን ሰዷቸዋል። ለአባቶቻችን እንደ ተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል በማለት ጸልያለች። አያችሁ ማርያም ያመነች ብጽህ ስለሆነች የአምላኳን ክብር ለራሷ መውሰድ አልፈለገችም። ሞት በተፈረደበትና በተዋረደው ወደ እግዚአብሔር መንግሥት እንዳይገባ ፈጽሞ በተከለከለው የአዳም ስጋና ደም ምክንያት የርሷም ስጋና ደም የመዋረድ ችግር ስለገጠመው የባሪያዊቱን ውርደት ተመልክቶ ከውርደት ሊያድነኝ
በኔ ታላቅ ሥራ አድርጓል አምላክና መድኃኒት ሆነልኝ በማለት ከራሷ ሥጋና ደም ምንም እንዳልወሰደ ምስክርነቷን እንደሰጠች ባለፈው የትምህርት ጊዜያችን ተመልክተናል። እንደዚሁም ማርያም በአዳም ሥጋና ደም በኩል የደረሰባት የኃጢአት መርገም እንዳለባት ስላመነች እንደማንኛውም የአዳም ዘር ለኃጢአቷ ስርየት የሚሆን የመንጻት መስዋዕት እንዳቀረበች በሉቃስ ወንጌል ምዕራፍ 2 ቁጥር 22 እስከ 24 ሲናገር እንደ ሙሴ ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ ሁለት ዋልያ ወይም ሁለት የርግብ ጫጩቶች እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት ይላል። ደግሞም የእግዚአብሔር ቃል በዕብራውያን ምዕራፍ 9 ቁጥር 27 ሲናገር ለሰዎችም አንድ ጊዜ መሞት ከርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ከዚህ ቃል የምንረዳው ከአዳም ሥጋና ደም የወሰዱ የሰው ልጆች የተባሉ ሁሉ ያለምንም ልጅነት አንድ ጊዜ ከሞቱ በኋላ በእግዚአብሔር የፍርድ ወንበር ፊት እንደሚቆሙ ነው ግልጽ የሚያደርግልን። እንግዲህ ክርስቶስ ከሰው ልጆች አንዱ ነው ካልን ኃጢአተኛ ነው። ታዲያ ኃጢአተኛ የኃጢአተኛን በደልና አበሳ ይሸከማል ማለታችን ነውን? ደግሞም ለእያንዳንዱ እንደ ሥራው መጠን ይከፍል ዘንድ በዳኝነት የፍርድ ወንበር ፊት የሚቀመጠው ራሱ ጌታችን ኢየሱስ ክርስቶስ ነው። እሱ ደግሞ ከሰው ልጆች አንዱ ነው ካልን ለመሆኑ ወንጀለኛ በወንጀለኛ ላይ መፍረድ ይችላል እንዴ? እንግዲህ ይህንን ፍርዱን ለሰሚ መተው ይሻላል። ከዚህ ሐሳብ ጋር ተመሳሳይነት ያለው ቃል በመዝሙር ምዕራፍ 53 ከቁጥር 2 እስከ 3 እናገኛለን። የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ በደሉ አብሮም ረከሱ። አንድ ስንኳ በጎን ነገር የሚያደርጋት የለም ይላል። ወገኖቼ ሆይ እናስተውል። የተቀደስንበትን የጌታችን ኢየሱስ ክርስቶስ የኪዳኑን ደም ከረከሰ የሰው ልጆች ሥጋና ደም ጋር እንዳናደባልቀው እንጠንቀቅ። ሌላው ያየነው ደግሞ በዮሐንስ ወንጌል ምዕራፍ 6 ከቁጥር 61 እስከ 62 ያለውን ክፍል ነው። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል አላቸው ይላል። ጌታችን ኢየሱስ ክርስቶስ አስቀድሞ ቃል ነበር እንጂ በማርያም ሥጋና ደም በሰማይ አልነበረም። የሰው ልጅ አስቀድሞ ወደ ነበረበት ሲል የማርያም ሥጋና ደም ይዞ በሰማይ ይኖር ነበር ለማለት ነው። እስቲ ሰፋ አድርገን እንመልከተው። እንደዚሁም በዮሐንስ ምዕራፍ 3 ቁጥር 13 ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። የሰው ልጅ ማለት ደግሞ ከማርያም ሥጋና ደም የወሰደ ነው ካልን ሌላ በሰማይ የሚኖር የማርያም ሥጋና ደም ያለው ክርስቶስ በሰማይ አለ ማለት ነው። ጌታ በነገር ሁሉ ማስተዋል ይስጠን በማለት መልሱን ለአድማጭ እተዋለሁ። ይህንንና የመሳሰሉትን ባለፈው በዝርዝር ተመልክተናል። የዛሬውን ደግሞ ቀጥለን እናያለን። ጌታችን ኢየሱስ ክርስቶስ ራሱን የሰው ልጅ ብሎ እየጠራ የመጣበት ሌላው ምክንያት ስለ እርሱ በመጽሐፍ ጥቅልል የተጻፈው መፈጸም ስለሚገባው ነው።
ለምሳሌ በሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ ያለውን ቃል ብንመለከት እርሱም ከእናንተ ጋር ሳለው በሙሴ ሕግና በነቢያት በመዝሙራትም ስለኔ ተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃል ይህ ነው አላቸው ይላል። ይህ ማለት መጥምቁ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ሲናገር ጌታችን ኢየሱስ ወደ እርሱ ሲመጣ አይቶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር ልጅ ብሎ ይጠራዋል። በግ ብሎ ስለጠራው ጌታችን ኢየሱስ ክርስቶስ ቀንድ ያለው በግ ነው ማለት አይደለም። ነገር ግን በኢሳይያስ ትንቢት ምዕራፍ 53 ቁጥር 7 ላይ ሲናገር እንዲህ ይላል፣ ተጨነቀ ተሰቃየም አፉንም አልከፈተም፣ ለመታረድ እንደሚነዳ ጠቦት በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም የሚለውን መለኮታዊ ቃል እንዲፈጸም ነው በግ ብሎ የጠራው። ሌላው መጥምቁ ዮሐንስ ሰማይ የፈቀደለት የጌታችን ትክክለኛ ምስክር ስለሆነ የእግዚአብሔር በግ በማለክት የክርስቶስን ሥጋና ደም እግዚአብሔር የታየበትና የተዳሰሰበት ለአዳም ልጆች ሁሉ ቤዛ መስዋዕትና የኃጢአትን ስርየት የሚሰጥበት አማኑኤል ሆኖ በሰዎች መካከል የተመላለሰበት የራሱ የእግዚአብሔር አካል መሆኑን ለማመልከት ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 1 ቁጥር 18 እስከ 23 እንመለከት የኢየሱስ ክርስቶስም ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለውም ይፈጸም ዘንድ ይህ ሁሉ ሆኗል፣ ትርጓሚውም እግዚአብሔር ከኛ ጋር የሚል ነው። ይህንን ክፍል ሳነብ ሁልጊዜ በጣም እገረማለሁ። ያመነች ብጽዕት ማርያም ብዙ ምስጢራትን በልቧ የምትጠብቅ ልበሰፊ የሆነች እናት ስለነበረች መልአኩ ገብርኤል የነገራትን ለእጮኛዋ ለዮሴፍ እንኳን አልነገረችውም ነበር። እጮኛዋ ዮሴፍም የተጸነሰው ከሌላ ወንድ ነው በማለት በስውር ሊተዋስ ሲያስብ የሰውን ልብና ስሜት የሚመረምር አምላክ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ አለው። የእግዚአብሔር መልአክም ቀጥሎ በዮሴፍ ውስጥ ሊፈጠር የሚችለውን ጥያቄ በመረዳት እንዲህ አለው፣ የተጸነሰው ከመንፈስ ቅዱስ ነው ማለት የሚወለደው መንፈስ ነው ማለት አይደለም። የሚወለደው በተጻፈው በእግዚአብሔር ቃል መሰረት ወንድ ልጅ ነው አለው። በመቀጠልም አሁንም በዮሴፍ ውስጥ ሊነሳ የሚችለውን ጥያቄ የሚወለደው ልጅ ሰው ከሆነ ይህ ሁሉ ዙሪያ ጥምጥም ድካም ለምን አስፈለገ? በቀላሉ ከኔና ከማርያም አይወለድም ነበር እንዴ የሚል ስለነበረ ዮሴፍን ሐሳብ ቀድሞ በማወቅ ጥያቄ መልአኩን ስለተረዳ እንዲህ አለው፣ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ አለው። ምን ማለት ነው? ከሰው ልጆች በተለየ ሁኔታ ከመንፈስ ቅዱስ የተጸነሰበት ምክንያት ሕዝቡን ከኃጢአታቸው ማዳን እንዲችል ነው። በመጨረሻም ይህ ሁሉ የሆነበት ምክንያት እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል፣ ትርጓሚውም እግዚአብሔር ከኛ ጋር የሚል ነው በማለት የእግዚአብሔር መልአክ በጌታችን በኢየሱስ ክርስቶስ ላይ የተከናወኑት ነገሮች ሁሉ በመጽሐፍ ስለ እርሱ የተጻፈው ሁሉ እንዲፈጸም ነው እንጂ
እርሱ ከሰው ጋር ምንም አይነት የሥጋና የደም ግንኙነት የለውም። ሰው መስሎ በመሐከላችን የተገኘው አማኑኤል ልዑል እግዚአብሔር ነው። ነገሮች ሁሉ የሆኑት የተጻፈው ሁሉ ይፈጸም ዘንድ ብቻ ነው። ከዚህም ጋር አያይዘን የምናየው ጌታችን ኢየሱስ ራሱን የሰው ልጅ ብሏል። እንደዚሁም እኔ የበጎች በር ነኝም ብሏል። እኔ መንገድ ነኝም ብሏል። እኔ የወይን ግንድ ነኝ። እኔ መልካም እረኛ ነኝ። ሌላም እያንዳንዱን ነገር ያለበትን ምክንያት ለማወቅ መጽሐፍ ቅዱሳዊ የሆነ አውደ ንባቡን ረጋ ብለን መመልከት በጣም ተገቢ ይሆናል። ጌታችን ኢየሱስ በመጽሐፍ ጥቅልል ስለ እርሱ የተጻፈው ሁሉ መፈጸም እንዳለበት በዕብራውያን ምዕራፍ 10 ቁጥር 5 ከ7 ሲናገር እንዲህ ይላል። ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይችል ነውና። ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድክም፣ ሥጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደ ተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልሁ ይላል። ይህ አባባል ቃል በቃል በመዝሙር ምዕራፍ 40 ቁጥር 6 ከ8 እንዲህ ሲል ይደግመዋል። ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይችል ነውና። ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድህም፣ ሥጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደ ተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልሁ ይላል። ጌታችን ኢየሱስ ስለ እርሱ የተጻፈ ሁሉ ይፈጸም ዘንድ አምላኬ እያለ መጣ ይለናል። አንዳንድ ወገኖች ይህንን ክፍል አንብበው ለራሳቸው በመተርጎም ክርስቶስ አምላኬ ብሏልና እርሱ በእግዚአብሔር የተፈጠረ ፍጡር ነው እንጂ ፈጣሪ አይደለም በማለት ጤናማ ወዳልሆነ ወደ ተሳሳተ የሃይማኖት ትምህርት ፈቀቅ ብለዋል። እስቲ ዛሬ በዚህ አጋጣሚ ዝም ብለን ከምናልፈው አምላኬ ያለበትን ምክንያት አያት አድርገን ብንመለስ መልካም ይሆናል። በመዝሙር ምዕራፍ 22 ከቁጥር 1 እስከ 22 ያለውን ስንመለከት እንዲህ ይላል። አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ። አምላኬ በቀን ወደ አንተ ጠራለሁ፣ አልመለስክልኝም። በሌሊትም እንኳን እረፍት የለኝም። በእስራኤል የተመሰገንህ አንተ ግን በቅድስና ትኖራለህ። አባቶቻችን አንተን ተማመኑ፣ አንተም አዳንካቸው። ወደ አንተ ጮኹ፣ አመለጡም። አንተንም ተማመኑ፣ አላፈሩም። እኔ ግን ትል ነኝ፣ ሰውም አይደለሁም። የሰው ማላገጫ በሕዝብህም ዘንድ የተናቅኩ ነኝ። የሚያዩኝ ሁሉ ይላገዱብኛል። ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር ተማመነ እርሱንም ያድነው፣ ቢወደውስ ያድነው። አንተ ግን ከወድ አውጥተኛልና፣ በእናቴ ጡት ሳለሁም ባንተ ተማመንሁ። ከማኅፀን ጀምሮ ባንተ ላይ ተጣልሁ። ከእናቴዎች ጀምረ አንተ አምላኬ ነህ። ጭንቀት ቀርባለችና የሚረዳኝም የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትም ፍሪዳዎች ያዙኝ። እንደ ነጣቂና እንደሚጮህ አንበሳ በላዬ አፋቸውን ከፈቱ። እንደ ውሃ ፈሰሱ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ በጉሮሮዬም ምላሴ ተጣጋ። ወደ ሞትም አሸዋ አወረድኸኝ። ብዙ ውሾች ከበውኛልና የክፋተኛ ጉባኤም ያዘኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቈጠሩ። እነርሱም አዩኝ ተመለከቱኝም፣ ልብሶቼንም ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣
አንተ ጉልበቴ እኔ ለመርዳት ፍጠን ነፍሴን ከሰይፍ አድናት ብቸኝነቴንም ከውሾች እጅ ካንበሳ አፍ አድነኝ ብቸኝነቴንም አንድ ቀንድ ካላቸው ስምህን ለወንድሞቼ ነግራቸዋለሁ በጉባኤ መካከል አመሰግናለሁ ይላል። ጌታችን ኢየሱስ ክርስቶስ ስለኔ በሙሴ ሕግ በመዝሙራትና በነቢያት የተጻፈው ሁሉ ይፈጸም ዘንድ ይገባል ያለው ሁሉ መፈጸም ስላለበት ነው አምላኬ የሚለውን ቃል የተጠቀመው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በመስሉም እንደ ሰው ተገኝቶ ራሱን አዋረደ። ለሞትም ይኸው የመስቀል ሞት እንኳ የታዘዘ ሆነ። ቃሉ ይህን ስለሚል ያንን የመከራና የስቃይ የጭንቀትና የጣር ድምጽ ያሰማበት ምክንያት ለኔና ለናንተ ለሰው ልጆች ሁሉ አበሳንና ኩነኔ ለመሸከም ሲል ነው። ሌላው አምላክ የሚለው ቃል ትርጉም የሁሉ ገዢ የሁሉ ፈጣሪ ክብርና ኃይል ስልጣን ያለውና የበላይ የሆነ ማለት ነው። ጌታችን ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ ሲናገር እንዲህ ይላል፣ እኔ በአብ እንዳለው አብም በኔ እንዳለ አታምኑምን? እኔም ነግራችሁ ቃል ከራሴ አልናገረው፣ ነገር ግን በኔ የሚኖረው አብ እርሱ ሥራውን ይሰራል። እኔ በአብ እንዳለው አብም በኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ሥራው እመኑኝ ይላል። ይህ ማለት እግዚአብሔር አብ በውስጥ የሆኖ ይሰራል ማለት ነው። ጌታችን ኢየሱስ ክርስቶስ አምላኬ ብሎ ስለ ጸለየ ፍጡር ነው እንዳንል አንዳንድ የመጽሐፍ ቅዱስ ክፍሎችን በትክክል ማስተዋል አለብን። በዘጸአት ምዕራፍ 7 ቁጥር 1 ላይ እግዚአብሔር ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ ወንድምህም አሮን ነቢይ ይሆንልሃል ይላል። እንግዲህ አምላክ የሚለው ቃል ፈጣሪ የሚል ትርጉም ብቻ ይዘን ከሆነ ማስተካከል አለብን። እግዚአብሔር አምላክ ሙሴን ለፈርዖን አምላክ አድርጌሃለሁ ሲል የፈርዖን ፈጣሪና ከማኅፀን የሠራው አምላኩ ሙሴ ነው ማለቱ አይደለም። ነገር ግን ሕዝቤን እስራኤልን ከግብፅ ባርነት እንድታወጣልኝ በፈርዖን ላይ የበላይና ገዢ አድርጌሃለሁ ማለቱ ነበር። እንደዚሁም በመዝሙር ምዕራፍ 96 ቁጥር 5 ላይ የአሕዛብ አማልክት ሁሉ አጋንንት ናቸውና እግዚአብሔር ግን ሰማያትን ሠራ፣ ምስጋናና ውበት በፊቱ ቅዱስነትና ግርማ በመቅደሱ ውስጥ ናቸው ይላል። ይህ ማለት እግዚአብሔርን የማያመልኩ ሰዎች ሁሉ የፈጠሯቸው አጋንንቶች ናቸው ማለት አይደለም። በዲያብሎስ የክፋት አሰራር ተታለው በርሱ አገዛዝ ስር የወደቁ ሰዎች ማለት እንጂ። ለሁላችን አንድ አባትና አንድ ፈጣሪ ብቻ እንዳለን ቃሉ ይነግረናልና። ሌላው በዮሐንስ ወንጌል ምዕራፍ 10 ከቁጥር 35 እስከ 36 ላይ ስንመለከት መጽሐፉ ሊሻር አይቻልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላሉ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባለ ትሉታላችሁን አላቸው ይላል። የእግዚአብሔር ቃል መልእክተኛ ሆነው የተናገሩትን ከቃሉ ሥልጣን የተነሳ አማልክት ይባሉ እንደነበር እንጂ ፈጣሪዎች አልነበሩም። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ሲናገር ለነርሱም የእግዚአብሔር ምሳሌ ሆነ የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። ሰይጣንን የዚህ ዓለም አምላክ ይለዋል። ሰይጣን የዚህ ዓለም ፈጣሪ ፈጽሞ አይደለም። ይልቁንም ዓለሙን ሁሉ የሚያስት ነው። እንኳን ሊፈጥር እግዚአብሔር የፈጠራቸውንም የሚያጠፋና ሰዎች የመዳንን ወንጌል እንዳይሰሙ የሚዋጋ መንፈስ ነው። አምላክ የተባለው
የሰዎችን አምሮ በተለያዩ አርቲፊሻል በሆኑ ነገሮች በመግዛት ወደ ፈለገው አቅጣጫ ስለሚነዳቸው ነው። እንደዚሁም በተለየ ሁኔታ በፊልጵስዩስ ምዕራፍ 3 19 ሲናገር መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ይላል። ሆዳቸው አምላካቸው ነው ሲል ሆዳቸው ፈጣሪያቸው ነው ለማለት አይደለም። ይልቁንም የሚኖሩት ላዳናቸው ጌታ ሳይሆን ለሚጠፋ መብል ነው ማለቱ ነው። ፈጣሪ ግን አንድ ነው። በኢሳይያስ ምዕራፍ 44 ቁጥር 24 ላይ ሲናገር ከማኅፀን የሠራ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠረው ሰማያትን ለብቻዬ የዘረጋው ምድርንም ያጸናው እግዚአብሔር እኔ ነኝ፣ ከኔ ጋር ማን ነበረ ይላል። እንደዚሁም ምዕራፍ 44 ቁጥር 6 እስከ 8 የእስራኤል ንጉሥ እግዚአብሔር የሚቤዥም የሠራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከኔም ሌላም አምላክ የለም፣ እንደ እኔ ያለ ማን ነው? ይነሳና ይጥራ ይናገርም፣ ከጥንት የፈጠርኩትን ሕዝብ ያዘጋጅልኝ፣ የሚመጣውም ነገር ሳይደርስ ይንገሩኝ። አትፍሩ አደንግጡም፣ ከጥንቱ ጀምሬ አልነገርኳችሁምን? ወይስ አላሳየኋችሁምን? እናንተ ምስክሮቼ ናችሁ። ከኔ ሌላ አምላክ አለን? አምባ የለም፣ ማንንም አላውቅም ይላል። በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ሁሉ በርሱ ሆነ፣ ከሆነውም አንዳች ስንኳ ያለርሱ አልሆነም ይላል። እንደዚሁም በቆላሲስ ምዕራፍ 3 ከቁጥር 14 እስከ 15 እርሱ ከጨለማ ሥልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። እርሱም የማይታይ አምላክ ምሳሌ ነው፣ የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ሥልጣናት በሰማይና በምድር ያሉት ሁሉ በርሱ ተፈጥረዋልና ይላል። እግዚአብሔር የተመሰገነ ይሁን። አንድ ብቸኛ ፈጣሪ አለ። እግዚአብሔር ይመስገን። ይህም ኢየሱስ ክርስቶስ አምላካችን ነው። የሚታዩትና የማይታዩት አለቆችና ሥልጣናት ጌትነት በሰማይና በምድር ያሉትን ሁሉ የፈጠረ ሁሉ በርሱ የሆነ አንድ አምላክ ኢየሱስ ክርስቶስ ብቻ አለን። እሱ ፈጣሪ ነው፣ ፍጡር አይደለም። ይህንን እንግዲህ በደንብ በቀጣይ የትምህርት ክፍለ ጊዜያችን እንማረዋለን። ለዛሬ እንግዲህ በዚህ አበቃለሁኝ። ጌታ ኢየሱስ ክርስቶስ ይባርካችሁ።